መዋጋት ብቻ የሚችልና የሚፈልግ ኃይል ለማድረግ ከዚህ ገንዘብ የሚሰበስብና የሚልክ ኃይል አለ እና ከሱ ራሳችሁን የምታርቁበት ገንዘባችሁን የምትቆጥቡበት መንገድ ማስተካከል አለባቸው አይደል? የምትረዱ ከሆነ በፖለቲካውና በእሳቤው ስር በሱ ስር ገብታችሁ እንጂ እሱ ላይ ሆናችሁ የምትረዱ ከሆነ መቼም አይስተካከልም። ቢኮዝ እዚህ ውጭ ያለው ኃይል ምንም አይሰማውም። ሞቶ ቢያልቅ ይሄ ሚሊየን ሰው ቢሞት ትንሽ ደንገጥ የሚል አይደለም። ከስር መሬት ላይ ሆኖ ጉዳዩ የሚሰማው ተቆርቋሪነቱ ከፍተኛ የሆነ ኃይል መምራት አለበት ጉዳያችሁን ያላችሁበት የፖለቲካ አካል ውስጥ። ይህንን ጀስት እንዳስተያየትም ለመስጠት ነው። ቢኮዝ እየተሰራ ያለው ነገር ስለ ድርድር አንድ ቃል ካወጣ እሱን በጥይት በለው ብሎ ከዚህ ስፖንሰር የሚያደርግ ከሆነ አይደል እርስ በርስ የሆነ በጣም የሚያስጠላ ነገር በነዛ አካባቢዎች ላይ ይፈጠራሉ። ለህዝባችሁ የምታስቡ ከሆነ የትም የማይደርስ ግን ከፍተኛ ጉዳት የሚያደርስ ነገር ውስጥ እንዳይገባ ጥንቃቄ ያስፈልጋል። ጦርነት አሁን ይቁም ብለን እንታገላለን። እኔ ትግሌ ወቦን ደግፎ ፒፒን ደግፎ የመቆም አቅሜም መብቴም የተሟላ እውነት ነው የምነግራችሁ። ዛሬ ላይ ተነስቼ ዛሬ እዚህ ላይቭ ላይ ያለሁኝ 100% የወቦ ደጋፊ መሆን ይችላሉ። 100% መንግስት ላይ ያሉኝን ነቀፋዎች እንዴት ይደረግ ምን ይሁን ወቦን ደግፌ 100% የወቦ ደጋፊ ዛሬ እዚህ ላይ ደጋፊ ይችላሉ። ስታት ራይት ናው ማን ይክለክ የፒፒ ደጋፊ እንኳን የፒፒ እና የወቦ አይደለም ብላችሁ ኦሮሞ ሆኜ የፋኖ ደጋፊ ሆኜ ዛሬ እዚህ ቲክታክ ላይ መሬት ማንቀሳቀስ ቢጀምር ማለት ነው ፋኖ የሚደግፉ ልጆች የሚሰራላቸው የሚጠቅማቸው ከሆነ ፋኖ እምቢ አይልም። እችላለሁ፣ መብቴ ነው፣ ማን ይከለክለኛል? ባትስማማም ዝም ብዬ ቤቴን ከፍቼ ማለት እችላለሁ። ቀላሉ እንደዛ ማድረግ ምንም የሚያስቸግር ምንም ዋጋ ምንም የሚያስቸግር ነገር የለም። ምን ሆናለሁ? ምንም እኮ አልሆነም። 100% ፍሪ ነው። ምን ያመጣል ምን ያተርፋል ብዬ አስቤ ገምቼ አስልቼ ግን ወደ ሰላም ነው at the end of the day በሰላማዊ መንገድ በመክክር በድርድር መፈታት ያለበት ነው የኛ ጉዳይ የሚለው ቦታ ላይ ደርሰናል። ብዙ ፖለቲከኞች እያሉ ያሉት እሱ ነው፣ እየሰማን ነው። ታጋዮች እያሉ ነው መደራደር ይጀምራሉ። እንዴት ነው የማይደራደሩት? አንተ ውጭ ሀገር ቁጭ ብለህ ሙት ትለዋለህ እንዴ? የፖለቲካ ፍላጎቱ የሚሞላበት ምክንያት አላማው የሚሞላበት መንገድ ካለ ይደራደር እንጂ ምን የሚሉህ ነው? አንተ ሰው ሀገር ቁጭ ብለህ ተመቻችተህ ቁጭ ብለህ በሰው ህይወት ላይ የምትፈርድ እሱ ነው የሚመራው ወይስ አንተ ነው የምትመራ? እና ተደራድረው ይፈታሉ ይፈታሉ ተደራድረው ይፍቱ ነው የምንለው እኛ። ደግሞ እኛ ደግሞ ለህዝባችን ስንል ህዝባችን ላይ እየደረሰ ያለው ሰቆቃ አሁን በሚቀጥለው አመት በዚህ አሁን ባለንበት አመትና በሚቀጥለው አመት ሊመጣ የሚችል በድርቅ ጋር ተያይዞ ከበሽታ ጋር ተያይዞ ሊመጣ የሚችል ጉዳት፣ ጦርነት ራሱ በቀጥታ የሚያደርሰው ጉዳት ከፍተኛ ሊሆን ይችላል። ህዝብ ላይ እንደዛ አይነት ሰቆቃ እንዳይመጣ ተደራድረው ፈተው የጦር መሳሪያ ከህዝባችን መሃል ወጥቶ ህዝቡን መታደግ የሚቻልበት ፖለቲካ ሶሉሽኖች የሚመጡበትን መንገድ ማመቻቸት አለብን። ታስት አንጠባበቅም፣ ደግሞ ቆመን አንጠብቃችሁ፣ እናስታውሳችኋለን እንጂ ኤቭሪ ናው ዴን ቆመን አንጠብቃችሁ። ሆን ብሎ የተኛ ነው በብዛት እና እቺን አንዳንድ ጊዜ እያወቅም ይሄድ እኔ ያለሁበት ቦታ ላይ እምቢ የሚለኝም እሺ የሚለኝም ጎበዝ የሚለኝም መጥፎ ነህ የሚለኝም መጥቶ ኪንግ የሚለኝ አለ፣ መላጣ የሚለኝ አለ። በደስታ ነው መቀበላችሁ አይደል? አት ኤንድ ኦፍ ዘ ዴይ ምንድን ነው እዚህ ጋር የሚመጣው ነገር ምንድን ነው? ለእኔ ምንም፣ እኔ የምጠቀመው የማተርፈው ልቤ ያመንበትን አእምሮዬ አስልቶ የቆምበትን ቦታ ትክክለኛ ነው የምለውን ነገር አምጥቼ ለህዝብ አካፍዬ ተነጋግሬ ነገ በሚሆን መንገድ ሲፈታ ባይ ደስ ይለኛል። ባይሆን እንኳን ከዚህ በፊትም ነግሬያቸው ባይሆን ባይሳካ እንኳን እናንተ የምትፈልጉት አይነት መተላለቅና ጉዳት ህዝባችን ላይ ቢደርስ እንኳን እኔ ከህሊና እዳ አትሊስት ንጹህ የምሆንበትን ነገ አትሊስት ራሴን እንደ አያና አይ ሞክረሃል እኮ የምትችለውን ነገር ሞክረሃል፣ እንደው የጎደለ እንኳን ቢኖር ያላረከው ነገር የለም ካሌለህ ጊዜ ላይ ከልጆች ከኑሮ ከህይወትህ ላይ ከስራህ ላይ ከስንት ነገር ላይ ቀንሰህ እቺው ነገር የሰላም ነገር እንድትፈታ ቁጭ ብለህ ከዚህ ህዝብ ጋር ስትዳረቅ የምትችለውን ነገር መሬትም ላይ ሚዲያም ላይ ሞክረሃል የሚለው ለአያና ከአያና አእምሮ በላይ ዳኛ የለም። ለአንተ ከአእምሮህ በላይ ዳኛ የለም። ነገ አእምሮህ አንተ ህዝብህ እያለቀ በለው በለው ግደለው እያልክ የዚህ የሞት የዚህ የደም የዚህ ዳፋ ባለቤት ተካፋይ ነህ። እኔ አረብ ሀገር ተደብቅ ያለው፣ አሜሪካ ተደብቅ ያለው፣ አውሮፓ ተደብቅ ያለው ማን ይነካኛል ይበለው ብለህ ስትገፋ የነበርከው
በአፍ ስትናገር በሀሳብ ስትደግፍ ታፕታፕ ስታደርግ ስትሸልም ገንዘብህን ስትሰጥ የነበርከው ይሄው የምታየው እዚህ አካባቢ እዚህ ሰፈር እዚህ መንደር የምታለቅሰው እናት አንተ ነህ ያስለቀስካት ይልሃል አእምሮ። ሰው አይልም ይልሃል አእምሮ። እመኔ እንደው ከተኛህበት ቀስቅሰህ አእምሮ ምን አለበት ይልሃል። ምን አለ ተነጋግረን እንፍታ ከሚሉ ሰዎች ጋር ብቁ ምን ነበረ የምትልበት ቦታ ትደርሳለህ። ይህንን አንጎሻሽ። በፖለቲካ ምናምን አውራ ፖለቲካ የምትፈልግ ከሆነ አስገባቸዋለሁ፣ ቅድሚያ እሰጣለሁ። የምትቃወሙ ከሆናችሁ ንገሩኝ። እንደውም ቅድሚያ እስቲ ፖለቲካ ና እና አውራ ፖለቲካ ከሆነ በፖለቲካ እንደ በእሳቤ በልጠህ የአንተ ፖለቲካ የተሻለ ሆነው ከሆነ ከም ታክ ቱ ሚ ከኔ ጋር አይደለም። እነ ደመቀ ዘውዱ እንግዲህ የሚናገሩት እነ መሪ ወዳጆ የሚናገሩት እነ ሁሉም እነ ዋርካው ማንም አይናገረው አለ እነ ጀዋር መሐመድ የሚናገሩት እነ የባስ ብሎ ደግሞ ሄደው በአካላቸውም ያሳዩት እነ ጃልመሮ ድሪባ ሄደው እነ ገመቹ አቦይ ሄደው በአካል ሪስክ ከፍለው ሄደው የተራመዱበት መንገድም የሚያሳይ የፒፒ አመራሮች ሪስክ ከፍለው ሄደው አማራ ክልል ላይ 15 ክልል ውስጥ 15 ከተማ ውስጥ የታንዛኒያ ከወቦ ጋር ሄደው እያንዳንዳቸው በእግራቸው እርምጃ በአፋቸው ንግግር በጽሁፋቸው እያሉ ያሉት መፍትሄ አተው ላክ ሆነው ነው እንጂ ተቆላልፎባቸው ነው እንጂ መፍትሄው ተነጋግሮ ጦርነት አቁሞ ነው የሚመጣው። ይሄን የምትቃወም ምን የሚሉ ፖለቲከኛ ናት? አይ ሀሳብ ደረጃ የምትሉ ከሆነ ባለፈው በኦሮምኛ ተነጋግረናል፣ ዛሬ ደግሞ አስገባሉ በአማርኛ ነው የምናወረሳል። አይ ይሄ ነው ያ ነው የምትሉ ከሆነ አምጣ እና እሱን እንነጋገራለን። ለማንኛውም ሪቫይዝ ለማድረግ ያህል በአንድ ደቂቃ ውስጥ ዛሬ ሹመቶች የተደረጉ አሉ። የኦሮሙማ መንግስት የምትሉት መንግስት እኛ እኔ እስከማየው ድረስ እነ ተመስገን ጥሩነን እንግዲህ ተመስገን ጥሩነ ኦሮሞ እንዳልሆነ አውቃለሁኝ፣ ግን የኢትዮጵያ መንግስት የሚመስል ነገር ነው ሹመት ላይ ያየ ነው። ዴፒቲ ፕራይም ሚኒስተር አድርጎ ምክትል ጠቅላይ ሚኒስተር ደመቀ ጥሩነህን፣ ታዬ አጽቀ ስላሴ በጣም የተመሰከረለት የጎንደር ተወላጅ ነው፣ ታዬ አጽቀ ስላሴን የውጭ ጉዳይ ሚኒስቴር አድርገው ሾመዋል። መቅደስ ዳባ፣ አሁን መቅደስ ዳባ እንግዲህ ኦሮሞ ናት፣ ግን የአዲስ አበባ ተወላጅ ናት። አዲስ አበቤ የምትሉ ልጆች ኦሮሞና አዲስ አበቤ እንደዚህ ለያይታችሁ የምታዩ ሰዎች መቅደስ ዳባ አዲስ አበባ ውስጥ ነው የተወለደችው። ኦሮሞ ናት፣ ኦሮሚያ ውስጥ ነው የተወለደችው አይደለ? እና እሷ ለምን ተመረጠች ከሆነ እንግዲህ ከስድስት ከአምስት ባለስልጣን ውስጥ አንድ ኦሮሞ ለምን ገባ ብሎ የሚከፋው ከሆነ ይሄ የኦሮሞ ጥላቻ ነው እንጂ የኦሮሞ መንግስት የሚባለውም ይኸው እየሾመ ያለው የጤና ሚኒስትር አድርጎ እሷን ሾማል። ሬድዋን ሁሴን ከዚህ በፊት ሰላም በማምጣት በምክክር ላይ በጣም ተሳታፊ የነበረ የትግራይ የፕሪቶሪያ ዲል ላይ አካል የነበረ ሰው ብሔራዊ ደን የብሔራዊ እንትን የመረጃ ብሔራዊ መረጃ እንትን ሆኖ ሄድ ሆኖ ተሹሟል። እሱም ኦሮሞ አይደለም እንግዲህ እስከምናውቀው ድረስ። እነ ትዕግስት ሐሚድ የተሾሙ አሉ። በሃይማኖት ብትሉ በብሔር ብትሉ እየተሰባጠረ እንደውም በከፍተኛ ደረጃ ከሌሎች ብሔሮች ከኦሮሞ ያልሆኑ ብሔሮች ካቢኔውን እንደዚህ የሞሉበት ሴቶችና ወንዶች በጣም ከፍተኛ የሆነ ዲስትሪቢሽን ያለበት ነገር ነው እያየን ነው። ያቺ አብይ አህመድ የምትባለዋ ቦታ ናት። በቃ ጠቅላይ ሚኒስትሩ ኦሮሞ መሆኑ የሚሰጠን ስሜት አለ፣ እንዴት ኦሮሞ እዛ ቦታ ይደርሳል የሚል ነገር ከሆነ እሱን እንግዲህ እንደቀድሞ የሚጸለይበት ነው የሚሆነው። ግን ይሄንን ምክንያት አድርጎ ህዝብና ህዝብ መካከል፣ አማራና ኦሮሞ ህዝብ መካከል ችግር እንዳለና እንዲፈጠር የሚያስቡና የሚሰሩ አካላት የሚናገሩት ንግግር ነው። ሶ የዛሬ ያየናቸው ሹመት አካሄዶች በፍጹም ይሄንን የሚያሳዩ አይደለም። ከዚህ በፊት እንደተናገርኩት አንዳንድ የፖለቲካል ሪፕሬዘንቴሽንን ቦታዎችን በመጠቀም አሻጥር ሰርተው የተለያየ ጥቅማ ጥቅም የሚፈልጉ ከኦሮሞ ህዝብ የተወለዱ ሰዎች አይኖሩም እያልኩ አይደለም። ሊኖሩ ይችላሉ፣ አሉም ብዬ አስባለሁ፣ ጠረጥራለሁ። ግን በፖሊሲ ደረጃ የኢትዮጵያ መንግስት ዛሬ እየተዳደረ ያለው ኦሮሞማ የሚባል መንግስት ስር ነው የሚባል ነገር ተነግሯችሁ ያመናችሁ ሰዎች ካላችሁ ከማ አይደል፣ ሆን ብሎ እንትን ማለት አይሆንም። ሆን ብሎ አይንን ጨፍኖ በቃ ዝም ብሎ እያዩ አላየሁም። ይሄ አውቆ መተኛት ነው፣ ህፃንነት። ነቅተን መሬት ላይ ያለውን ነገር ማመሳከል ነው። ሌላኛው ኮሎኔል ደመቀ የተናገረውን ነገር ውስጡን ስትፈትሹ አላይም። እንግዲህ ቅድሚያ ሰጠናችሁ፣ ትላንትናም ከትላንት ወዲያም እየታገስን ነበረ። ጎንደር ጎጃም ብላችሁ እርስ በርስ የመጠዛጠዝና ይሄ ከብሔር የምትፈጥሩትን ጥላቻ አውርዳችሁ ጎጥ ላይ እዛው አማራ ክልል ውስጥ በወረድ በንትን አሁን እንግዲህ ቀበሌ ልትደርሱ ነው። ከመከፋፈል ይሄ መከፋፈል እንትናችሁ ወደ ታች ያወረዳችሁ ሰዎች ነው እንጂ ያየ ነው። ይሄ ሰው በአማራነትም ቢሆን
ለአማራ ህዝብ በመታገልም ቢሆን ለኢትዮጵያ በመታገልም በኢትዮጵያዊነትም በጣም የተመሰከረለት ትልቅ ስልጣንም ሚሊተሪ ፓወርም ያለው ሰው ነው። የተናገራቸው ነገሮች ምንድን ናቸው? አንደኛ በውጊያ አይደለም፣ ኖ ዋር በሉት፣ በውጊያ አይደለም፣ በውጊያ የሚፈታ ነገር የለም አደለ። ሁለተኛ በሰላማዊ መንገድ ካልተፈታ አማራ ህዝብ ላይ የሚያደርሰው ጉዳት ብሎ የተናገረው ነገር አለ። ሶስተኛ መደራደር ያስፈልጋል ብሎ ኦኬ። ሶ መከላከያን ስለመውጋት የተናገረው ነገር አለ። ሀገርና ስለተቋም የተናገረው ነገር አለ አደለ። የለውጥ ኃይሉ ውስጥ ፒፒ ውስጥም ደግሞ እንዲከሽፍ ሀገራዊ የሆነ ነገር እንዳይኖር የተሰገሰጉ ሌሎች አካላት የአማራም የኢትዮጵያም ህዝብ ጠላት እንደሆኑ ደግሞ ተናግሯል። ስለትግራይ ህዝብ የተናገረው ነገር አለ። የትግራይ ህዝብ ጠላት አይደለም። ቲፒኤልኤፍ ግን እንደ ፓርቲ ቲፒኤልኤፍ የማያመቻመችና የራሱ ፍላጎት ካልተሰማለት የሚያስቸግር ነው ብሎ ስለ ቲፒኤልኤፍ ይህንን ሁሉ ነገር የተናገረ ሰውዬ የተናገረውን ትቶ ያለው ሀሳብ ትክክል ነው ወይስ አይደለም? እውነት ነው ወይስ አይደለም? ይሄ ሰው ያለው ይሄ ሰው ማን ነው? ባለፉት 5-10 ዓመታት ውስጥ ምን አድርጓል ለህዝቤ ብሎ አስቦ አመዛዝኖ ለሱ ቫሊዩ ከመስጠት ይልቅ ከስራ ሲወጣና ትራክ እየነዳና ቤት ውስጥ ተደብቆ የሰው ቤዝመንት ውስጥ የሚኖር ተሰብስቦ ቲክታክ ላይ የሚያወራውን ከዚህ ያስበልጣችሁ የምታዩ ሰዎች ምንድን ምን አይነት ዊች ካንትሪ ዝ አይሆነው እንዴት ማለት ነው አይሆነው። እና ህዝቡ ውስጥ ደግሞ ምንድን ያለው ከ15 በላይ ከተማዎች ላይ ከወረዳ አካባቢ ከክልል አስተዳደር እስከ ፌዴራል መንግስት ትልልቅ ቱባ ባለስልጣናት ሄደው ህዝቡን ሲያወያዩ ህዝቡ ምንድን ያለው መልስ እየተመለሰልን አይደለም ጥያቄያችን። ይሄ ነው የተደገነብን፣ እንዲህ አይነት አደጋ አለብን፣ ይሄንን መንግስት መመለስ አይችልም። ጥያቄውን አቀረበ ህዝቡ እኮ ተደራደረ። መደራደር ማለት እኮ ሌላ እንትን ማጅክ የለውም። መደራደር ማለት እኮ አንዱ እዚህ ቁጭ ብሏል፣ ሌላኛው እዚህ ቁጭ ብሎ ይነጋገራል ማለት ነው። በብዛት ወጡ በተለያዩ አካባቢዎች ከመንግስት ጋር ህዝቡ እየተደራደረ ነው። ህዝቡንም ግደለው ልትሉ ነው? ውጣና ከተደራደረ ይሙት ህዝቡ። ህዝቡ እኮ ተነጋገረ፣ ከህዝብ ምክክር። ከዛ ኤሊቱ ደግሞ መጥቶ ይደራደራሉ። አሁን ዛሬ ፎቶቸውን መላእክት ናቸው ቀይ መስመራችን የምትሏቸው ሰዎች ልትገለብጧቸው አሉ። እነሱ ልክ ጠበቃው እንዳደረጋችሁት አሁን ሰሞኑን ኮሎኔል ደመቀ እንደምታደርጉት ቅርብ ጊዜ አገው ወንድም ነው ስላለ ወንድማች ዘመነ ካሴ ላይ እንደተዘመተው ልዘምቱ ነው። ሁሉም ላይ ስንቱ ላይ ዘምታችሁ ትችላላችሁ? ህዝቡ ላይ ዘምታችሁ፣ ፋኖ ላይ ዘምታችሁ፣ ኮሎኔሉ ላይ ዘምታችሁ፣ ስንቱ ላይ ዘምታችሁ ትችላላችሁ? መጨረሻችን እዚህ ነው እኮ አልኳችሁ፣ አልሰማላችሁ? መጨረሻችን ተመካክረን ተደራድረን ተነጋግረን መፍታት ነው። በጦርነት የሚመጣ ዘላቂ መፍትሄ የለም። የሀይል ዲስትሪቢሽኑ እሱን አይፈቅድልንም። የአጠቃላይ የቀጠና ሁኔታ እሱን አይፈቅድልንም። ያለን በብሔር ደረጃም ሆነ በፖለቲካ ደረጃ ተሰናስለን የኖርንበት አኗኗር አይፈቅድልንም። አይፈቅድም። ከአይ ይፈቅዳል ካላችሁ ደግሞ ትመጡና ታስረዱኛላችሁ ለማለት ነው። እቺን ያህል ካወሯችሁ፣ እቺን ያህል አልኳት አይደል? አነሰች። 1 ሰዓት ያህል ከሰበኳችሁ፣ ይሄ ጉዳይ እውነት ነው አይደለም የምትሉ ሰዎች ካላችሁ ደግሞ ገዳ አለ። ገዳ